بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله تعالى وبركاته. قال الله تبارك وتعالى: قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله. نانت ينباري أوجهوي በነፍሶቻቸው ላይ ብክነትን የፈጸሙ ማለትም ጥፋትን ያጠፉ የሆናችሁ ከአላህ እዝነት ግን ተስፋ አትቁረጡ ይላል። ኢነላሀ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን ሁሉ ይምራል። ምህረት የሚከብደው ጌታ አይደለም። ኢነሁ ሁወ ልገፉሩ ረሒም፣ እርሱ ምህረተ ሰፊ አዛኝ የሆነ ጌታ ነው። ወአኒቡ ኢላ ረቢኩም፣ እናንተ ደግሞ ወደ ጌታችሁ ተመለሱ። وأنيبوا إلى ربكم وأسلموا له لسم الجسطو وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون كتات سايمت عباتشونا ما تردكم هنا تشوب فيد واتبعوا أحسن ما أنزل إليكم من ربكم تكيتا تشوب كل دن أن تردون الجيجي وعمارنا يتوابع من قد تكتلوا من قبل أن يأتيكم العذاب بغتة ድንገት ቅጣት ሳይመጣባችሁ በፊት ወአንቱም ላ ተሽዑሩን እናንተ ደግሞ ማትረዱ ማታውቁ ሆናችሁ ይላል። ይሄ እንግዲህ አላህ ሱብሓነሁ ወተዓላ ለባሪያዎቹ የዝነት በሩን እጅግ በሰፊው የከፈተ መሆኑን ምህረተ ሰፊ አዛኝ መሆኑን ነው እያስታወሰን ያለው። ለምህረቱ መዘጋጀትና ወደ እሱ መመለስ፣ ለእሱ ታዛዥ መሆን፣ ሞት ሳይቀድመን በፊት ከሞት በኋላ ለሚኖረው ህይወታችን መዘጋጀት አስፈላጊ እንደሆነ ነው የሚነግረን አላህ። የምንከተለው መንገድን መስመሩን ቀይሶ ደንግጎ ነብይ ልኮ ኪታብ አውርዶ እንዳስተማረንና የኛ መዳኛ መንገድ እሱ ብቻ እንደሆነ ነው እየነገረን ያለው። ይሄ ካለፈ በኋላ ግን መቆጨትና ማልቀስ ብቻ ነው የሚሆነው። አንተቁለ ነፍሱን ያ ሐስረታ አላ ማ ፈረጥቱ ሚን ጀሚላህ፣ በአላህ በኩል ችላ ብዬ ዛሬ ነገ እያልኩኝ ከቁም ነገር ሳልቆጥረው ባጓደልኩትና ባጠፋሁት ነገር ወይኔ ቁጭቴ ብላ ከማልቀሷ በፊት ይላል። የዚያን ጊዜው ለቅሶ ጥቅም የሚያስገኝ ለቅሶ አይደለም። እድል ተሰጥቶት አላህ ስብሓነ ወተዓላ ሰማይን ዘርግቶ ምድርን ዘርግቶ ሪዝቁን አስፍቶ ውሃን አፍልቆ አዝመራን አውጥቶ ባሪያዎቹን በጸጋው እየተንከባከበ ከጥፋት ይልቅ ወደ ልማት፣ ከክፋት ይልቅ ወደ ደግነት፣ ከወንጀል ይልቅ ወደ ዒባዳ ተመለሱ ብሎ እየጠራቸው ጀነትን የመሰለ ዝግጅት አዘጋጅቶ እየጠበቃቸው አያሻንም ብለው በራሳቸው ፍላጎት በነፍስያ ትእዛዝ በሸይጣን መሪነት ከተጓዙ በኋላ ቢያለቅሱ ማን በደለን ሊሉ ነው። አላህ ስብሓነሁ ወተዓላ ማንንም አይበድልም። ሁሉንም እድል አመቻችቷል። ለሁሉም ነው ግብዣውን ያደረገው። ባልሆነ ነገር ውስጥ ገብተን በሽርኩ በማዕስያው በኃጢአት በተለያየ ነገር ውስጥ ተዘፍቀን የምንዋልል ሰዎች የማይጠቅም መሆኑን ማስታወስ ይገባናል። ዱንያ እያለቀች ነው፣ አኺራ በፍጥነት እየቀረበች ነው። መልሶ ወደ ዱንያ መምጣት አይቻልም። አንድ እድል ነው የተሰጠን። ይችን እድላችንን እንጠቀማት ለማለት ነው። ረጅም ሙሐደራ ለማድረግ አይደለም። ትንሽ ትውስታ ልብ ልትከፍት ትችላለች በሚል ጉጉት ነው ዛሬ ይችን ምክር ለማቅረብ የሞከርኩት። አላህ የኔንም የእናንተንም ቀልብ ወደ አላህ መልሶ ስራችንን አሳምሮ የጀነትን ጸጋ የሚጎናጸፉ ባሪያዎች ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።